እግዚአብሔር ይመስገን ወንድም መስፍን ጉዲሳ እግዚአብሔር ቢውት ያደረገልህን መልካምነቱን ቸርነቱን በጎነቱን ማዳኑን ልትናገር ወደ ኢቫንጀሊካል ስቱዲዮ እንኳን በደህና መጣህላለሁ አስቀድሜ ምናገረው አለኝ የሚለው ፕሮግራም እንግዲህ እግዚአብሔር በህይወታቸው ያደረገላቸውን ሰዎች ለሌሎች ጥቅም መጽናናት እንዲሆን ሰዎች የሚናገሩበት ፕሮግራም ነው እንኳን ደህና መጣህላለሁ አስቀድሜ እንግዲህ የተወለድንበት ወይም ያደግንበት ቤተሰብ ባንድም በሌላ መልኩ ህይወታችን ላይ ትልቅ አሻራና ተጽዕኖ ይኖረዋልና እስኪ ስለ ቤተሰብ ህይወት ንገረኝ ከዛን ጀምር አባቴ ጉዲሳ ዲርሳ ይባላል አሁን በህይወት የለም 84 ዓመተ ምህረት ላይ ነው 1984 ዓመተ ምህረት ላይ ከዚህ ዓለም በሞት የተለየው እናቴ ደግሞ አጸደ ሸዋ ሰማ ትባላለች እሷ እዚህ ሰሜን ሸዋ ሰው ናት አባታችን ደግሞ የዚህ አያምቦ ሰው ነው ለቤተሰብ ነው የመጀመሪያ ልጅ ነኝ አማኞች አይደሉም ከአማኛ አማኝ ያሉ ቤተሰቦች ነው የተገኘሁትኝ ሁለት ወንድሞችና ሁለት እህቶች አሉ። የመጀመሪያ ነኝ እኔ አጠቃላይ አምስት ነን። ያው እንግዲህ ስንወለድ እንደሰማሁትና እንደማቀው አባታችን ነው እንደተወለድን አንበዛ በኦሮሞ ባህል እኛን ይዞ ሄዶ ያው ገና ስንወለድ ለቃልቻ ይሰጥና ይመረቅና ስም ይወጣል እና በህፃንነት እንደዛ አይነት ስም ያመችሳ ስም ይባላል እረና የሚል ያመችሳ ስም ሆኖ አባታችን ብዙ ጊዜ ቤት ውስጥ ያው ሲጣራን በዛ ስም ይጣራን ነበር በአመት አንድ ቀን ደግሞ እሱም ደግሞ ከቤተሰቡ የመጀመሪያ ልጅ ነው ጸልይ ያደርጋል በጸልይ ሲያደርግ ያው ሁላችንም ይሰበስበንና ይጸልያል በእንደዚህ አይነት ህይወት ውስጥ ነው ያለፍ ነው እናታችን ደግሞ ማለት ያው የዛምልኮ ያው በዛ ባምልኮ ውስጥ ያው በአመት መጨረሻ ባምልኮ ራሱን የቻለ አምልኮ ነው የሚዘጋጅ ቄጤማ አለ ሰርዶ አለ ቅንጭ አለ ገንፎ አለ እንደዛ ሆኖ ስርዓቱን ይፈጽማል ያንን መፈጸም ግዴታ ነው የመጀመሪያ ልጅ ስለሆነ እንግዲህ ያንን እያየን ነው ያደግነው እናታችን ደግሞ ከዚህ ከሰሜን ሸዋ አካባቢ ናት እኔ ህፃን ሆኜ እንግዲህ ነፍስ እስከማውቅ ድረስ ማቀው ትታመማለች በጣም ትታመማለች እና እሷን እናታችንን አባታችን ከእህቶቿ ጋር የተለያየ ቦታ ይዞ እሷን ለማዳን እሷን እንዲሻላት በጣም ብዙ ቦታዎች ተወስዳለች የእናታችን በሽታ ግን ያው እየባሰ ነበር ሄደው የዛር መንፈስ በሷ ላይ ነበረ ከዛ ከተወሰነ አመት በኋላ በቤት ውስጥ የተለያየ አምልኮ እንዲደረግ በሄደችበት ቦታ ከዛ ከቃልቻ ቤት ጀበና እንደዚህ አይነት ልብስ እንደዚህ አይነት መስዋዕት አቅርቤ የሚል እንግዲህ አባታችን ተዛዝ በተቀበለ ጊዜ የተለያየ ጊዜ እየመጣ ያንንም ቢያደርግም መጋረጃም ተከልሎላት በዛ ውስጥ እንድታደርግ እኛ ልጆች ሆነን እንደ ልባችን እሷንም ማግኘት ማቀፍም አንችልም ምክንያቱም ከሰው ጋር ስትገናኝ መንፈሱ ይቃወማታል ትታመማለች ከሷም ስር ሆነን ደግሞ የቡና ያፈላን እንደዛ ነበር ያደግ ነው ለመንፈሱ ማለት ነው ለመንፈሱ በጣም ከባድ ታይም ነበር ትዝ የሚለኝ እንደዚህ አይነት ሁኔታ ውስጥ እያለን 1969 አካባቢ ይሆን እንደዛ አካባቢ ይመስለኛል እኔ የ11 ዓመት ልጅ ሆናለሁ ሰፈራችን ውስጥ አንድ ክፍሌ የሚባል ሰው ጴንጤ ነው እና ወጣት ነው ያኔ በግምት 18 20 ዓመት አካባቢ ሰው ነው እዛ ሰፈር ውስጥ ይኖራል ተከራይቶ ይኖራልና ልጆች ላስጠና ብሎ ማስጠናት ጀመረ እዛ የሰፈር ልጆችን ሲያስጠናን እኔም የኔም ታናሽ ወንድሞቼ እዛው ሰብስቦ ያስጠናን ነበር ሲያስጠናን ከትምህርት ካስጠናን በኋላ እንደገና ስለ አብርሃም ታሪክ ስለተለያየ መጽሐፍ ቅዱስ ያስተምረናል በእንደዛ ሁኔታ ያስተምረናል ስንት ይጠይቀናል ጥያቄ ይጠይቀናል እንመልሳለን ስንመልስ እርሳስ ምናምን ይሰጠናል ይሸልመናል ከረሜላ ይሸልመናል እንደዚህ በኋላ አዲስ ከተማ አለችው ገነት ቸርች ይዞን ሄድ ጀመር
ያው ለቤተሰብ ሳያስፈቅድ ልጆች ነን እዛ እንሄዳለን መዝሙር ለመድን ጌታ ኢየሱስ ናምርምረኝ በደልንም ይቀርበለኝ አመልካለሁ ይህንን ታላቅ እነዚህ መዝሙሮች ለመድን ልጆች ነን ቤት መተን እንዘምራለን እንዴት ለምን እንደምንዘምርም እንደምን ማናቀም ቤተሰብ ማያቀም ያው በዛ ሰዓት ምንም የሚታወቀም ነገር የለም በኋላ እንግዲህ 1970 ይመስለኛል ያቺ ቤተክርስቲያንም ያው በነበረው ፍራት ያው ተዘጋ ሲዘጋም ከተዘጋ በኋላ ምን አይነት ወሬ ሰማን ልጆች ነን በጣም ያ ልጅ ሲያስተምረው የነበረው ልጅ ጴንጤ ነው ተብሎ ሰዎች ይፈልጉት ያሳደዱ ጀመር ቀበሌ ምንም ከዛ ከሰፈርም ተባረረ ከዛ በኋላ ያው እኛም በዚህ ቤተሰብ ውስጥ አደግን ድን እንዘምራለን እንላለን ሰፈር ውስጥ አንድ የዛን ጊዜ መዋለ ጻናት የለም የቄስ ትምህርት ቤት አለ አንድ ቄስ ያስተምሩን ነበር እና ዳዊት ነበር ዳዊት የመጨረሻው የቄስ ትምህርት የመጨረሻው ሃሁ አቡጌዳ ከዛ መልክተ ዮሐንስ ከዛ ቀጥሎ ደግሞ ዳዊት መድገም ነበርና ዳዊት በደንብ ደግም ያለው ሶስት ጊዜ ነው ደገምኩትና ደስ ይለኝ ነበር በጣም በግዝ ነበር እንትንም ነው ከዛ ደግሞ እንግዲህ ወደ ኤሌመንተሪ ስኩል ከዛ እንደዚህ ያለ እየተማረን ይያለ በቤት ውስጥ የነበረው ሁኔታ የማዘሩ ሁኔታ ግን በጣም ትንሽ በጣም ቤታመመችታም ስትሄድ አንድ ጊዜ ሷህቷ ያው እኔም ከሷም ሷን ተከትዬ እኔን ይዛ ከትምርት ቤት አስቀርታኝ እዚህ ናዝሬት የነበሩ ሰው ነበሩ ጋርዴ ደርግ የገደላቸው ሰው አሉ ታዬ ክራማ የሚባል ሰውዬ ታዬ ሰውዬ ስፔሻሊ ሰውዬ ሰማቸው ታዬ መሰለኝና ታዬ ይባላሉ በጣም የታወቁ ናቸው በኢትዮጵያ ውስጥ ትልቁ ከሁሉም በዛን ጊዜ ጠቅላይ ግዛት ክፍለ ሀገር ከሁሉ ቦታ ላይ መጥተው በአመት አንድ ጊዜ ይሁን ሁለት ጊዜ ሰውዬ የተለያየ ቦታ ማምለኪያ መስጊድ አላቸው አርሲ ውስጥ አለ ናዝሬት ውስጥ አለ ሐረር አለ ወሎ አለ የተለያዩ ባለውቃቢዎች ባለዛሮች እዛ የመጡ ሰውዬው ጋር አዳዲስ ባለውቃቢዎችም የሚቀቡበት በዛ አለቃ ናቸው የመናፍስቶች አለቃ ነው አለቃ መንፈስ ነው በሀገሪቱ ላይ አጠቃላይ ታወቀ ነውና እዛ ሄድን ከናቴ ጋር አይዛኝ ልጅ እኔ ልጅ ነኝ እና ሲያልፉ እንደዚህ በግቢ ውስጥ ቁመታቸው ትዝ ይለኛል በጣም ረዘም ያሉ ሰው ናቸው መልካም መልካም ናቸው እኔ ያለው ሰው ሁሉ ያው ማየት ማዘርም ተናገረችኝ አቲ ምናምን አለችኝ አቀና ተብሎ አይታዩም አይታዩም እና ሰው ሁሉ አገንብሶ እሳቸው ሲያልፉ መሬት ስማል እንትን ይላል እኔ ግን ያቸው ነበርና ገርመኛ ልጅ ነኝ በኋላ ቆም ብለው አነጋገሩ በእናታችን ላይ መንፈሱ ማኒፌስት አደረገ ተገለጠ በኋላ ጠርተው አነጋገሩት ያነጋገሩት እዚህ ለኛል እሷ እንደምትነግረኝ ያው በዛ ሰዓት የነበረውን እንትኑን አላቀም የነበረውን መካከላቸው የነበረውን ንግግር አላቀም እሷና እህቷ ስለነበረች ከዛ ከመጣን በኋላ እናታችን ስትነግረኝ መንፈሱ በእሷ ላይ ይገለጥና ያለቅሳል ሲያለቅስ ለምንድን ነው የምታለቅሰው እኔ አባት ነኝ እናም ሲል ያው አይ እንደዚህ አርገውኛል የሚል ምክንያት ሲሰጥ ወሎ ወዳለው መስጊድ ይዛችኋት እንድትመጡ ተባልኩኝ አለች እሷ መናፍስቱ ናቸው እርስ በርስ መናፍስቱ አዎ በሰውዬው ላይ ሰውዬው እንግዲህ ያው በመንፈስም ሆነ በእንትን እዛ እንግዲህ አብሯቸው የሚያስተናግዱ ሰዎች አሉ ለነሱ ስሟ ተሰጠ ስሜ ከተሰጠ በኋላ በወር ተቀጠርኩኝ አለች ወደዛ ሄዱ ወሎ ለመሄድ እዛ ወዳለው ማምለኪያ ለመሄድ እዛ ወዳለው ማምለኪያ ከሄደች በኋላ ከታላቅ እህቷ ጋር ነበር ሄደችው ሄድን ያሰማችን የተጠራ የስፔሻል የሆነ ፕሮግራም የተለየ ፕሮግራም ነው ለዛ የተቀጠሩ ሰዎች ብቻ የሚገቡበት ፕሮግራም ነው ሌላ ማንም ሰው መግባት አይችልም አለች እዛ ገብቶ ያው እንግዲህ የተለየ አምልኮ ስርዓት ወይም እንደ ስፔሻልኛ ልዩ ጾም ጸሎት ምናምን እንደምንለው አይነት ሆኖ የተለየ ፕሮግራም ሀድራ ይሉታል በእንደዚህ አይነት የፕሮግራም ነበርና ገባን አለች ከገባን በኋላ ለዛን ጊዜ የተቀጠሩ ሰዎች ያንዳንዳቸው እየተጠራ ስማቸው የተጠራ
يقربوا منفسو فيت يقربوا ل منفسو تزازي يتسطاو اندهيت كذا بحالا ترفمو اند بالو قابي هونو اند ياغلغلو بمن ميقبلون مسوات اندغنا دمو بامت دغمو ازا يمتا يمياقربو مسوات እየተነገረ የሚሸኝበት ወይም እኛ በዚህ በመንፈሳዊ ቋንቋ የሚቀባበት ለዚህ አምልኮ የሚቀባበት ፕሮግራም ነበር አለች። እንግዲህ አንተ ታሪኩ መሰማው ከሷ ነውና በዛ ሰዓት ላይ የሁሉም ስም እየተጠራ ሲጠራ አንዱም እንደዛ እየተደረገ ሁሉም እየተቀባ ሲል የኔ ተራ ደረሰ አለች። ልክ የኔ ተራ ሲደርስ በሰማይ ላይ አንድ እጅ መጣለች። አንድ እጅ መጣና ትልቅ እጅ ነው ቆማለች። እንደዚህ ያለ እጅ ቆማለች። ሰማለው አያለው መንሳት ግን አልችልም ማለት እናገር ማልችልም መንሳትም አልችልም ማለት ተጠራው ስሜ ይጣራል ሰማለው አለች። ስሜ ይጣራል ሰማለው ከዛ ታለፋለች። ታለፈ ሌሎች ሰው ተጠሩ። ፕሮግራሙ አለቀ አለች። ፕሮግራሙ ካለቀ በኋላ ሰውዬ ወደው ድርጋዛቸው አሰራቸው። ከዛ በኋላ ተገደሉ። ሰውዬም ከተገደሉ ከዛን ጊዜ ጀምሮ እናታችን ያው በዚህ እንትንስት መንፈስ የመንፈስ አሰራር ውስጥ ቆየች። ታማማለች። በጣም ብዙ ታማማለች። በጣም ብዙ ቦታ ላይ እህቶቿ ሙስደዋል። እኔም ስትሄድ ብዙ ቦታ ላይ አልፎ አልፎ ከሷ ጋር አብሬ ሄዳለሁ። ምንም መፍትሄ አልተገኘም። ቤት ውስጥና ቤት ውስጥ በጣም ክፍተኛ ስቃይ ሆነ። አባታችን የሚሰራው አየር መንገድ ነው። እኛ ቤት የሚበላ የሚጠጣ ችግር የለም። ይልብስ ችግር የለም። የሚበላ ችግር የለም። የሚጠጣ ችግር የለም። ግን አንድ ችግር አለ። በቃ ማንንም ሊፈታው አልቻለም። ኢየሱስ ብቻ ይፈታው አንድ ችግር አለ። በእንደዛ ነው የተነታ ውስጥ አደገን። ያው ካደገን በኋላ ያደገን ይያለን መንፈሱ ወደ መተላለፍ ጀመረ። ከኔ በታች አሁን ወንጌላዊ ሆኖ ፍሬው በሱ ላይ ወደሱ አለፈ። እሱ ደግሞ ወደ ሰራዊት ውስጥ ገብቶ ነበር የፖሊስ ሰራዊት። ከዛ ታሞጣ ከዛ በኋላ ቃይ ተጣል ይሰክራል። በጣም ከፍተኛ ችግር ነበር ማለት ካላችሁ ልጆች መሐከል ያው እናቶች ላይ ነበርው መንፈስ እሱ ላይ ወደሱ ተላለፈና በኋላ 1984 ዓመተ ምህረት ላይ አባታችን ከዚህ ዓለም በሞት ላይ አባታችን በሞት ከመለየቱ በፊት እንግዲህ በጣም ብዙ መከራዎች ነበሩ። አባታችን ከኛ ጋር በጣም ስቃይቷል በዛ ምክንያት ማለት ነውና ብዙ ቦታዎች ይዘነዳል። የመጨረሻ ሰፈራችን ውስጥ አንድ ባለው ቃቢ ነበሩ። እሳቸው ጋር ተሄዱ ተሲል ምንድነው ከመንፈሱ ሌላ በእናታችን ወደ መጮ በቃ ለሊትም ቀንም ወደ መጮ ደረጃ ሄደች። ትጮዋለች ትጮዋለች ወደ ደረጃ እና እንደ አንደርቢ ይባላልና ትልቅ በቃ ማታ ለሊት ቁጭ ብለን ከሶስት ሰዓት ጀምሮ ከአራት ሰዓት ጀምሮ ድንጋይ ወረወራል። ወረወራው ድንጋይ አው ጣራውን ይነቀንቃል። በጣም ከባድ ነው። ስንወጣ ምንም ነገር የለም። በእንደዚህ አይነት ሁኔታ ውስጥ ያለን ሰፈራችን ውስጥ ያለው አንድ ባለው ቃቢ ነበር። እሳቸውን አናገራቸው። ሲያናገራቸው አዩትና ነገሩን ሁኔታውን እዛ የተወሰነ መስዋዕት ጫት ምናምን እንዲያቀርቡ ተደረገና እዛ ተቀርቦ አነጋገሩ ምናሉና ሰውየው በግል ምናሉን ይሄ መንፈሱ ከአጋንንት ጋር ተቀላቅሏል እና ያንን አጋንንቱ መለየት አለብን እና አጋንንቱን ከለየን በኋላ ውቃቢውን በሷ ላይ እንትን እንዲል እናደርጋለን። ምን ማለት ነው? ሁለቱም ያጋንንት መንፈስ አይደለም? ያጋንንት መንፈስ ነው። እንግዲህ ያን ግዛን ግዜ የነበረው ታኛ አነጋገርና መረዳት የነሱ አነጋገር ነው። ይሄ ለኔ ጥያቄ ነበርና ትንሽ ትንሽ ምን ይሆን መንፈሳዊ መረዳት አለ። ግን ምክንያቱም ከሷ ጋር አብሬ ሲሄድ የምሰማው ነገር በአብዛኛው የነበረን ኤክስፒሪየንስ ከዚህ ከውቃቢው ጋር ተያዘ ስለሆነ እዛው ባለውቃቢው ሰውዬ ባለዛሩ ሰውዬ ሲናገር አንዳንድ ሰዎች ሲናገራቸው አንተ ደጋሚ ቤት ሄዳል፣ አንተ ድግምት ቤት ሄዳል፣ አንተ እንደዚህ ሄዳል ምናምን እያለ ይናገራልና ሰዎችን ይቆጣል ይገስጻል እና ያው ራሱን ቅዱስ አድርጎ ማለት ነውና እንደዛ ሰው እንደዛ ነገር ስለማይ እንዴት አንድ ሊሆን ይችላል የሚል ጥያቄ ነበረኝ ውስጥ። በኋላ ሰውየው ምን አለው እዚህ አዲሱ ገበያ አካባቢ አንድ
سوال سو يو كيس نو وفتو بيتو مثلا نقدر درجة مالو نا يدق مال بزي هنن هنن تيا بارر عال سلزي زالك هاتشو عالو كاليني لكن بلاتشو في دورو كذا باتين نيزو هيدا هيدا نانكا غرم سنانكا غرم لما سواتي ميهون بك عززة أباتي كمعرفة شوبة فيتنا كمعرفة كمعرفة ويستنى لما سواتي ميهون بك عززة إن أباتي نيرنو إن عند بكنا عندارك إيه إن زاچون دتمتو إن أي توسنة بردقمو كترو تزايلني مهن دتانو تتابالة كذا يتابالو بك أباتي فلقاتا بوالا لسو يو يروسي نقرو بك أبرون تامت على شو تقرر لمانا سبات مطور على سبات مطور ناندارك إيه إذن ما تانو ممتعت اللبات فالن ما تا تنستني دن كاباتي غارة زا كهيدن بوهالا لجوتش تنيو على سو يو لجوتش اللوت تنيو بوهالا لك راسوني چالان دكفل اللو زا كفلوست غبان بالبيتو متاج انا يهون سرسات اننا تتنقاكو لما يتندات مكرو على شالن كذا سويو يدغم جمر يدغمال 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 سيدغم يميطراچو منافستوچ አሉ يطرا منافستوچ እና የመናፍስቶቹ የሚጠራቸው የመናፍስቶቹ ስም እዚ ከወቃቢው ላይ የሚጠሩ ንጠቋርም ይባሉ አሉ አዳልሞት የሚባሉ አሉ ተመሳሳይ ሆነብኝ ስሙና ጠያቂው ውስጥ ገባው የሚጠራቸው ስሙና ቤቱ በጣም በኃይለኛ የተናወጠ በከፍ ፍተኛ የነበርንበት ቤት ወጀብ አውሎ ነፋስ በጣም ከፍተኛ ነገር ይሰማል በደንብ በደንብ ይሰማል ቤቱ እስኪነቀነቅ ድረስ የሚሰማ ነገር አለ በእንደዚህ አይነት ሁኔታ ውስጥ እንዴት ያቄው ውስጥ ምንድነው ምን ማለት ነው ይሄ ነገር ሲደግም ደግሞ በስማ ወለን ፍስክ በሳዱ አምላክ ሆኖ ነው ጀመረው ምን ማለት ነው በዛው ኔታ ውስጥ ይያለ መንፈሱ ቀረ መንፈሱ እንግዲህ ጨለማ ነው ብቻውን ራሱን ችሎ ይናገር አልናገር አይችልም ያው መንፈስ መቼምና በራሱ በሰውየው ውስጥ ይናገር አላቀም እና ድምጹ ተለውጦ ሰውየው መናገር ጀመረ ማለት መንፈሱ መናገር ጀመረ መንፈሱ በሰውየው ላይ ወርዶ ማለት በሰውየው ላይ ሆኖ አዎ እና ይሄንን ሲናገር ስሙን የራሱን ስም እየገለጠ ሲናገር ዘራፍ ምናምን ይያለ አሽዋቃሚ ዘንዶ ጋላቢ ምናምን ይያለ እንትይላል ይናገራል ራሱንና እዛ ሰዓት ገራ ገባኝ ይጠራው ስም እዛ ውቃቢ ቤት የሚጠራው ስም ውቃቢው ራሱ ያለው ስም ተመሳሳይ ነው ከዚህ ቀደም የሰማኸው ነው የሚሰማው ነገር ነው አሰራሩ ነው የሚለየውና ዛ ቡና እየተፈላ ነው እዚህ ደሞ ቡና የለም መጻፍ እየተገለጠ ነው እዚህ የሚነገረውና እዛ ጥያቄ ውስጥ ሆንኩኝ በኋላ ለማየት አሰብኩ ፈልኩ ውስጥ ይለ ውስጥ ይፈል ግን ቀና ብላችሁ እንዳታዩ ተብሏል ተብሏል አዎ ይገላችኋል ብሏል ፈርቻለሁ ግን ማየትን ፈልኩ ግን በቃ ያው ወጣት ነኝ በዛ ጊዜ ውስጥ ስሜን ጠራ መንፈሱ መስፈናለ ለታየ ፈልጋታለኝ እና ካልገደልኩ አለ አገር ይያዛለ ወአለ ስለፈለክ ብቻ ስለፈለክ ወይስ ቀና ብለሃየ እኔ ሊያየ በተዘይለኝምና ለማየት አስብ ያለው ጨለማ ነው እና አይኔ ሳልከፍት አልቀርም ከዛ እንትን ተፈጠረ በቃ ከፍተኛ ተፈጠረ በኋላ ሰውየው ሚስት አጠገባችን አለች እሷ ግዚኦ ተላለች አባታችን ግዚኦ ይላል እና ሰውየው ደግሞ ይለምናል ያወራሉ ሁለቱ ይለምናል እዛው ላይ ላይ ሆኖ ገላን ይለምናል እዛው ላይ ሆኖ ይለምናል ባክ ይያለ ይለምናል በፍጹም ካልገደልኩ አለ ካልገደልኩ አለ ካለ ይፈልጓል ካልገደልኩ አለ በዛ ወቃ ከፍተኛ ነገር ተፈጠረ መጨረሻ ላይ ሰውየው ይለምነው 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 ልጅ ነው ይያለ እንተናለ በኋላ ተናገረ እንደዚህ እንደዚህ ያደርጋል እንዲ ነው በእናታችን ላይ ቤት የሚሆነው ነገር ነገረን አጠቃላይ የሚሆነው የዘለናታችን ጉዳይ በደንብ አወራን እናንተም ይቸገሩበት ነው ነው ያለው ነገር አው ቤት ውስጥ ያለው ነገር ነገረን ያ አስገራሚ ነው
ያንን ነገር ነገረንና አሁን ዳላችሁ አለ እንታ ጫሳላችሁ ከዚህ በኋላ እንጻጥ እናረጋለን እናምን አለና ትልቁ ጥያቄ ፈጠረብኝ ነገር ምንድነው እሱ ደግሞ ወቃይ ቤት ሄዳላችሁ ብሎ ተቆጣ ማለት ነው እና ያ ነው ለኔ በጣም ትንሽ ግራ ያጋባኝና سنመለስ አባታችን በቃ ያለቀሰ ነው የመጣው እና ወይኔ ልጄን አስበልቸው ነበር አስገድዬ ልጄን አስገድዬ ለመጣ ነበር ሁሉ በጣም በሐዘን ነው የመጣው ይዞኝ መጣ ቤት سنመጣ እንግዲህ ለሊት ነው እዛ አዳር ነው ያደረነው ቤት سنመጣ ማዘራችን ላይ ብዙ ጊዜ ሲለመን አልገባም የሚል መንፈስ ነበር በጣምና ጧት ልክኛ እዛ ቤት ውስጥ እንገባ ገባ መንፈስ ያ መንፈስ መጣና ለምን ሄዳችሁ እዚህ ቦታ ላይ አለ ከዛ አባታችን በጣም ተበሳጨ አባታችን በኔ ሀዘን ልጅን አስገድዬ ነበር የሚል ሰዋተ ማቅረበ እንደገና ደግሞ ልጅን አስገድዬ ነበር የሚል በዛ ብስጭት ውስጥ ነበር ቤት የገባ ነው በዛ ብስጭት ላይ ያለ በማዘር ላይ መንፈሱ ተገለጠና ለምን እንደዚህ ሆናችሁ ከዚህ በኋላ እኔ እሷን አስተካክላለሁ ለኔ የሚገባኝ መስዋዕት አቀርባለሁ ጤናዋን መልሳለሁ የሚል ነገር ተናገረ ማለት ነው መንፈሱ ሲናገር በጣም ተበሳጭቷል አባታችን እንዴት እንዳለ ማላቀም ለምን እንዳለ ማላቀም ከዚህ በኋላ ከኢየሱስ ክርስቶስ በቀር ማቀው ነገር የለም አለ ብሎ መልሰጣው መንፈሱ ለመነው በቃ ይሄንን አለ አባታችን ተነስተ ወጣ ተነስተ ወጣ ወደ ስራ ሄደ ከዛ በኋላ ብዙ አልቆየም አባታችን ሁለት ከሎቶር በኋላ በጣም ታመመና ከዚህ ዓለም በሞት ተለየ አባታችን ከዚህ ዓለም በሞት ከተለየ በኋላ እናታችን ወዲያው ወር ሁለት ወር ምናምን ያላን ቆየችም ከቤት ወጣ መጣቅ ሴት ድምጿም ብዙ አይሰማም ከበሽታ በስተቀር ልብሷን አውልቃ አበደች አምሯቸውን ሳቱ አምሯን ሳተች በቃ መንፈሱ ይዟት ወጣ አስፋልት ላይ ይዟት ሄዳል መንፈሱ እንደገና ሷን ለመያዝ ተቸገረን ኃይለኛ ጉልበት አላት በጣም ደካማ አልበላችም እና አላለችም ግን በጣም ኃይለኛ መንፈሱ ጉልበት አለ ሰዎች አዘኑ ምን በቃ የተለያየ ቦታ ይዟት ሄዳል ወደ አብነቱ የተለያየ ቦታ ተከተለን እንሄዳለን ሷስተጮ ምን ስትል ሰዎች ተሰብስቦ ሲያው ለብቻውን እና ያለ እንደገና እንደምን ማደርገን ደግሞ ይዘን እንመጣለን በዚህ መካከል ያው በጣም እየባሰ ስለሄደ አማኔላስከባናት አማኔል መስናስከባት ተወሰነ ጊዜ አንድ 6 ወር ምናን ቆየች ያው ከወጣሽ በኋላ ያው መልሶ ያማታል ከዛ ከወጣሽ በኋላ ከአማኔል ከወጣሽ በኋላ ሰዎች መጡና እንደዚህ አሉኝ እዚ አዲስ ዓለም እዚ በአምቦ መንገድ አዲስ ዓለም ይባል ቦታ አለና እዛ አንድ ባለውቃ ቢሰዋል እና እዛ በሄዱ ሻላቸዋል ብለው ይዞን ሄዱ አትለፈልፋለችና አብረን ሄደን እኔና የታን አሁን ወንጌላዊ ፍሬ ጋራ እዛን አብረን ሄደን እዛ ከደረሰን በኋላ እሱ ፈጣን ነው እዛ ከእንደገባን እንደዚህ ከከተማ ወጣ ያለ ነው ቦታው ከሰው ይሉሽ ጋራ እዛ ግቢ ውስጥ መጫወት ጀመር እኔ ገብቼ እንደዚህ መደብ ነገር አለ እዛ መደብ ላይ ቁጭ አልኩኝ ከመደቡ ጀርባ መጋረጃ አለ ከመጋረጃው ጀርባ ሰውየው ተቀምጧል እንደዚህ ፍለፊት ላይ የመጡ ሰዎች ከተለያየ ቦታ ከአዲስ አበባም ከተለያየ ቦታ የመጡ ሰዎች ገብተው ቁጭ ብለዋል እና መንፈሱ መጠራት ጀመረ ሲጠራ መንፈሱ መግባል ግን ሊገባ አልቻለም ያዛጋል ሰውየው ያዛጋቸዋል ሊገባ አልቻለም በኋላ መንፈሱ ማነው እዚህ ጋር የተቀመጠው አለ ይሁን ተተነስና ከሱ ጋር ተነሳሉኝ አስነሱልኝ ከዚህ ጋር አለ በጌታ አይደለም ተነስቼ ወደ ዙ መካከል ስቀላቀል መንፈሱ ገባ ሲገባ ወንድሜ መጣ እና ሰው የመጣው ሰው አዝኖ ለኛ ሰርዶ ይዞ ለማነው መንፈሱ ለምን
እናታችን እንድምርልን አዘኑ ለኛ ማለት እናታችን ያለችበት ሁኔታ ጥሩ አይደለም እና አምራቸው ጫዋለች አምራ ምናምን ስለምትጮ በኦሮምኛ ነው መንፈሱ የሚያወራው ያው እና ማስተርጓም ያለ ማስተርጓም ነበር የሚያወራው እና ሲለምኑት ሰዎች አዝነው ሲለምኑት እነዚህ ልጆች አስወጡልኝ አለ አንተና ወንድምህ መንፈስ እኔና ወንድምህ ነው ከዛ ቆመን ያለቀስን መለመን ጀመር አስወጡልኝ እነዚህ ልጆች አስወጡልኝ እነዚህ ልጆች የኔ አይደሉም ይለኛል እነዚህ ልጆች ማታስወጡልኝ ከሆነ እራሴ መልሳለሁ አለ መንፈሱ ወቤተሰቦቿ ሌላ እህቶቿና ወንድሞቿ መተው ይቀበሉ አስወጡልኝ እነዚህ ልጆች የኔ አይደሉም የኔ አይደሉም አለ እንግዲህ በወቅቱ አልገባንም አዘነን በጣም አዘነን እናታችን ይዘን ተመለሰን እናታችን ይዘን በተመለሰን በወር ከአስር ቀን ይሁን እንደዚህ አካባቢ ሰውየው ሞቱ ሰውየው ባለውቃቢው ሲሞቱ የመጀመሪያ ልጃቸው ጠበቃ ነው እና እሱ ላይ መንፈሱ አረፈ ተባለ እና በሳምንት ሁለት ቀን ይቀመጣል አሉ ልጁ ላይ አርፏል እና አሁን ልጁ ላይ መፍትሄ ታገኛላችሁ ተብሎ እንደገና ደግሞ ሄደ ስንሄድ ያው የሰው መቃየር ነው እንጂ መንፈሱ አንድ ነው መንፈሱ ያን ነው ቃል ተናገረ አስወጡልኝ አለ እነዚህ ልጆች አስወጡልኝ ይሄን ያደርሉ ማለት በዛ ምክንያት ወጣን ተመልሰን መጣን ያው ቤት ትሪቲ ያደረግናት እሷን ቆየን በዚህ ማከለ ያው ወንግላ ፍሬ በዛ ሰዓት እሱ መንፈሱን ሼር ያደርግ ስለነበር በጣም እሱ ይጠጣል ይሰክራል ምናም ቢቱ ምስቅልቅል ነው ሆኖ ሁሉ ኃላፊነት ላይ ያወደቀ በጣም ከባድ ታይም የጨለማ ዘመን ነበር ከፍተኛ የጨለማ ዘመን በህይወት ያሳለፍኩት ያን ጊዜ ነው መጨረሻ ላይ ወሊሶ አንድ አባ ናም ባሉ ሰው የነበረው አንድ በህይወት ይሉ እና እዛ ጸበል ተብሎ ሄድን የሷ ወንድመቶ እሷን ይዘን ሄድን እኔ ወንድሟና እሷ ሄድን እዛ ከሄድን በኋላ ልክ እዛ ቦታው ላይ ደረስን ቦታው ላይ ስንደርስ እና ገና ገብተን ያው ሰዓት አልፏል ከሰዓት በኋላ ስለሆነ ደረስነው የጸበሉ ሰዓት አርፏል ከፍለፊቱ ማረፊያ ቤቶች አሉ እዛ ማረፊያ ቤት ገብተን ቁጭ ስል ታወራለች እሷ ታወራለች ያው ዝም ብሎ አሶራት አለ ያሶራት ስለና በእንደዚህ አይነት ሁኔታ ያያለች አንድ አረብ ነው ሰውዬው እና ሚስትና ልጅ አለ 13 14 አመት ልጅ ይዞ መጣ ታማበት ነው ልጅ መጥቶ እሱ ማረፈ እዛ ከኩል ሰዓት በቃ ትንሽ 30 ደቂቃ ምናምን ነው የጠብንትን ያለው እና አረቡን ስታየው እናታችን መንፈሱ በእናታችን ላይ ያለው መንፈስ አረቦው ሰላም አለይኩም አለች ወአለይኩም ሰላም አላት ምን ነው ልጅ ያለ ሸንኮራ አብስተቀር አልበላ ማለች እንዴ ምን አሰል ሰው ይወሮጦ መጥቶ እናታችን ንግር ላይ ይደፋል ምንድነው ስንለው والله ምንድነው ለምንድነው የመጣችሁት አለ አሞታል አለ አላማ ማጥኝ ሲትዩ ወልይነት አለ ወይ ወልጅ ማለት ነብይ ያዋቂ እንደምንለው ማለት እኔ የትም ቦታ በጣም ብዙ ቦታ ልጅ ይጃለሁ እንደዚህ ነገርኝ እንትን የለም አራት አመት ልጅ ከሸንኮራ ጋር በስተቀራት ወላ ማለት አረብ ነው ምስቱ አበሻናት ግን እዚሁ የኖረ አረብ ነው አማርኛ ይችላል ወደም እና ተሳስተዋል እናንተና መመቻለ አላመመኛ ዞር በላልን አሉ እናታችን እንደታመመች እናቃለን በእናታችን ላይ ሆኖ መንፈሱ ይስቃል እና በጣም ተደንቀል ሰውየው በቃ ዋለ እኔ ልውሰዳትና እኔ እንትን ልበላት አለ ሰውየው እንቢ ብለን እዛ ለማስጠመቅ ሞከርን አስጠመቀን ምንም መፍትሄ አላገኘንም ተመልሰን መጣን እንግዲህ ቤተሰብ ውስጥ የነበረው የመንፈስ ምን ያህል ቤተሰቡን ያውቅ እንደነበር
በልጅነታችሁ እንደ ትዝታ እንኳን የምታስታውሱ የእናታችሁን መታመም አባታችሁ ይፈጽሙት የነበረውን ያምልኮ ስርዓት ከነዛም የተነሳ ምን ያህል ቤተሰቡ እንደሚታወቅ በተለይ እናታችሁ ምን ያህል እንደሚታመሙ መስክረልናል። ለእናታችሁ መፍትሄ ፍለጋ ብዙ ቦታ ተዞሩ ነበር ግን ለእናታችሁ ምንም መፍትሄ አላገኛችሁምና ቀጣዩ ደግሞ ምን እንደሚሆን በቀጣዩ ሳምንት የምንመለከተው ይሆናል።